አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰውና እግዚአብሔርን እንድታስታርቅ ጸጋ ተሰጣል። ፍጥር ግቧ ወደ ለተክለ ሃይማኖት በእውነት ያለ ፍሬ ያለ ንስሐ ያለ ብቃት እንዳትሄዱ የአቡነ ተክለ ሃይማኖት ልጆች ቃል ተገብቶላችኋል። ደስ ይበላል። በምስራተ ጻድቅ ባይታዊ ሰና የዜና ጻድቃን ራሳቸውን ማዳን ነው የመጀመሪያ ስራቸው። ይህ ሁሉ ጓጋ ተከፍሎ ነው ዛሬ ክርስትናው የቆመው። እቺ ቤተ ክርስቲያን የቆመችው በዚህ ነው። እናቶች ዝም ብሎ የመጣ እንዳይመስላችሁ። ፍርድም ኦርቶዶክስ ተዋህዶ የሆናችሁ ነው። እኛ በበኩላችን የምናሳስበው ማሩ እዛው ገዳሙ ተዘጋጅቶ እየተጸለየበት ይገኛል ማለት ነው። ለቤተ ክርስቲያን አገልግሎት ይውል ዘንድ የተጠየቀው ኮምፒውተር ከነ ፕሪንተሩ በምስሉ ላይ እንደምትመለከቱት ተገዝቶ ለደብሩ ገቢ ሆኗል። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ። የተከበራችሁ ውድ የእማማ ሚዲያ አድማጭ ተመልካቾቻችን፣ የእማማ ጠቅላላ ማህበር የዳሰሳ መርሃ ግብራችንን ይዘን ቀርበናል። በዛሬው መርሃ ግብራችን እንደተለመደው በማህበሩ በዚህ ሳምንት የተከናወኑትን እያንዳንዱ ክንውኖች በአጭር ደቂቃዎች የምናስቃኛችሁ ይሆናል። አብራችሁን እንድትቆዩ በአክብሮት ጋብዝ። በቅድሚያም በዚህ ሳምንት ከተከናወኑ መርሃ ግብራት መካከል አንዱ የሆነው የስብከተ ወንጌል አገልግሎታችንን እንመለከታለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የምትገኘው ደብረ ጽዮን ቃጥላ ማርያም ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ። ማርያም ሆይ በማን ፊት? በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ሁልጊዜ ሰዎች አእምሯቸው ሲደክም በእግዚአብሔር ፊት ጸጋ አግኝተሻል የሚለውን ቃል ለውጠው ከእናታቸው ጋር የተጣሉ ብዙ ናቸው። አልገባቸው። በእግዚአብሔር ፊት ጸጋ አግኝተሻል ነው መርህ ለመንግሥተ ሰማያት። የመንግሥተ ሰማያት መሰላል ሆነሻል። ሰውና እግዚአብሔርን እንድታስታርቅ ጸጋ ተሰጣት። እመኑ፣ ግድ የላችሁም፣ ከሾኩ ትድናላችሁ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የሚገኘው መንበረ ክብር ደብረ ታቦር ቅዱስ ሚካኤልና አቡነ ተክለ ሃይማኖት ገዳም የአቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ተከብሮ የዋለ ሲሆን በዕለቱ በደብሩ ካህናትና በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ዳግመ እምዘ ፍጥር ግቧ ወደ ለተክለ ሃይማኖት ሰማይ ኩጸሎተከ ወስለተከ ብዙ እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። የጻድቅ መታሰቢያ ለበረከት ነው። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 8 ጀምራችሁ አንብቡት። ጻድቅ ለዘላለም አይናወጡም። ቤት አላቸው፣ አገር አላቸው፣ የኃጢአን ትርፍ የለውም። አባታችን ጻድቁ አቡነ ተክለ ሃይማኖት ያችን ሰማያዊ አገር ወርሰው ለሊና ለእናንተ ርስት አዘጋጅተዋል። በእውነት ያለ ፍሬ ያለ ንስሐ ያለ ብቃት እንዳትሄዱ የአቡነ ተክለ ሃይማኖት ልጆች ቃል ተገብቶላቸዋል። ደስ ይበላቸው። በአዲስ አበባ ሀገረ ስብከት ግራር ቅድስት አርሴማ እና አቡነ ሀብተ ማርያም ቤተ ክርስቲያን የአቡነ ሀብተ ማርያም ዓመታዊ ክብረ በዓል የነበረ ሲሆን በደብሩ ካህናትና የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ስማ ጽድቅ በንከ ስማ ጽድቅ በንከ ሀብተ ማርያም ሰላም ለጽንሰትከ ዮስቲና ለብስራተ ጻድቅ ባይታዊ ሰናየ ዜና
በብስራተ ጻድቅ ባይታዊ ሰናየ ዜና። እንዲሁም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት ተሰጥቷል። የጻድቃን መንገድ ቅናት ትንቢተ ኢሳይያስ ምዕራፍ 26 ቁጥር 7 ለሰውነትም ለሕይወት ብርሃን እግዚአብሔር መከራውም ይጠብቀናል፣ መሞቱም ይጠብቀናል፣ ትንሣኤውም ይጠብቀናል። ክብር ለሱ ይሁን። በብርሃን ተመላለሱ። በብርሃን የሚሄድ አዎ የሚሄድበትን ያውቅ። በጨለማ የሚሄድ ሕዝብ ግን መከራ ውስጥ ነው። መጀመሪያ ራስን ማዳን ነው። አዋቂ ማለት ጻድቃን ራሳቸውን ማዳን ነው የመጀመሪያ ስራቸው። ወሰንገፊ ነጣቂም ወንበዴም አታላይም አለው የሀገር። ጻድቃን የሚወርሷት ሀገር ግን ገፊ የላትም። ደስ ይበላችሁ። እንዲሁም በየሳምንቱ ረቡዕ በኢኦቲሲ ቴሌቪዥን የሚተላለፈው የእማማ ሚዲያ መርሃ ግብራችን ሲሆን በዚህ በነሐሴ ወር በዓመቱ ውስጥ የተከናወኑትን መርሃ ግብራት በአጭሩ የሚተላለፍ ይሆናል። በዚህ የእማማ ዳሰሳ መርሃ ግብራችን በቅድሚያም ከተሰጡ የስብከተ ወንጌል አገልግሎት ውስጥ ጥቂቱን እናስቃኛችሁ። ምራቃቸውን ተፉበት እኮ የድንግል ማርያምን ልጅ ኢየሱስ ክርስቶስ። ይህ ሁሉ ዋጋ ተከፍሎ ነው ሰው የሆነው። ይህ ሁሉ ዋጋ ተከፍሎ ነው ዛሬ ክርስትናው የቆመው። እቺ ቤተ ክርስቲያን የቆመችው በዚህ ነው። እናቶች ዝም ብሎ የመጣ እንዳይመስላችሁ፣ በደም ዋጋ ነው የተገዛ ነው። ሌላው የቅኝት መርሃ ግብራችን ሲሆን የተወሰነውን ተመልክተን እንመለስ። ይህንን እናንተ ስትረዱን ነው እንጂ ከዚህ ምዕመና ነው ምንም ገንዘብ የሌለው እስከሆነ ድረስ እርዱነ። ኦርቶዶክስ ተዋህዶ የሆናችሁ ነው እኛ በበኩላችን የምናሳስበው። ማህበሩ አቅመ ደካማ ለሆኑና የአልጋ ቁራኛ ለሆኑ ወገኖቻችን በየወሩ የቤት ለቤት ድጋፍ ያደርጋል። ሌላው በዚህ የእማማ ዳሰሳ መርሃ ግብራችን ልናስቃኛችሁ የወደድ ነው በዚህ ሳምንት የተደረገ ቤተክርስቲያንን የማስተዋወቅና በማህበሩ ለአብያተ ክርስቲያናቱ የተሰጡ የድጋፍ አገልግሎቶች ናቸው። በቅድሚያም በአዲስ አበባ ሀገረ ስብከት ፍልውሃ ደብረ መዊ ቅዱስ ጊዮርጊስ እና ቅድስት አርሴማ ቤተክርስቲያን የተደረገ የቤተክርስቲያን ትውውቅ ነው። ከ20 በላይ ሰዎች የጨጓራ ካንሰር፣ የተለያዩ በሽታ እንደተፈወሱ ነግረውኛል ማለት ነው። አሁን ደግሞ ማሩ እዛው ገዳሙ ተዘጋጅቶ እየተጸለየበት ይገኛል ማለት ነው። ጳጉሜ አንድ ጀምሮ ወደዚህ ይመጣል። ከዚህ ደግሞ ይቀደስበታል፣ ይገለገልበታል። በተለይ ጳጉሜን 3 እሁድ ቀን ያኔ ሰማያት የሚከፈቱበት ቀን ስለሆነ ማሩ በዚህ ይታደላል ማለት ነው። ዝግጁ እንድትሆን ነው። በአዲስ አበባ ሀገረ ስብከት በአያት መካነ ሕይወት መድኃኔዓለምና ቅድስት አርሴማ ቤተክርስቲያን በደብሩ ለተደረገው ተከታታይ የ3 ቀን ጉባኤ ለመምህራን የአበል ክፍያ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት ከማህበሩ የ15,000 ብር ድጋፍ ተደርጓል። እንዲሁም በአዲስ አበባ ሀገረ ስብከት የቦሌ አራፍሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለህንፃ ማሰሪያ ይሆን ዘንድ ቃል የተገባውን 75,000 ብር በሃይማኖት እውቀት ማስፋፊያ ጠቅላላ ማህበር ለደብሩ ገቢ ተደርጓል። ሌላው በዚህ ሳምንት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሸገር ሀገረ ስብከት መናገሻ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ለቤተክርስቲያኑ አገልግሎት ይውል ዘንድ የተጠየቀው ኮምፒውተር ከነ ፕሪንተሩ በምስሉ ላይ እንደምትመለከቱት ተገዝቶ ለደብሩ ገቢ ሆኗል። የተከበራችሁ ውድ የእማማ ሚዲያ አድማሽ ተመልካቾቻችን፣ የእማማ ጠቅላላ ማህበር የዳሰሳ መርሃ ግብራችንን እስካሁን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ሁልጊዜም እንደምንለው ማህበራችንን መደገፋችሁን እንድትቀጥሉ በአክብሮት እንጠይቃለን።